የኮምፒውተራችን አልት ኪ በመጠቀም በየቀኑ ልንጠቀምባቸው የምንችላቸውን የሾርት ከት አይነቶች ይዤላችሁ ቀርቤያለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቼ እንደምን አላችሁ? ግርማ ነኝ ከኢቴክ ከተማ። በዚህ ፕሮግራም ይዤላችሁ የመጣሁት የአልት ኪ እና አጠቃላይ ጥቅሙን እንዲሁም ደግሞ የተለያዩ ሾርት ከቶችን ይዤላችሁ መጥቻለሁ። አልት ኪ እንደሚታወቀው በኮምፒውተራችን ካሉት የተለያዩ ኪዎች ውስጥ ለተለያዩ ሾርት ከቶች ለምንጠቀምበት የሚረዳን ኪ ነው። ስለዚህ አልት ኪን በመጠቀም 5 የተለያዩ ሾርት ከቶችን ይዤላችሁ ቀርቤያለሁ። የመጀመሪያ የሚሆነው አልት እና ታብን በመንካት ነው። አልት እና ታብን በምነካበት ሰዓት ካሁን ቀደም የተከፈቱ የተለያዩ ፋይሎችን እንዲሁም ደግሞ ዊንዶዎችን ይከፍትልኛል ወይም ደግሞ ሺፍት ያደርግልኛል ማለት ነው። ከዚሁ ላይ አልትን በምለቅበት ሰዓት ወደ የምፈልገው ነገር ይወስድልኛል ማለት ነው። ሁለተኛ ደረጃ ላይ ያለው አልት እና F4 በምነካበት ሰዓት ካሁን ቀደም የተከፈቱትን ነገሮች ወይም ደግሞ አሁን ሺፍት አድርጌ ያገኘሁትን ነገሮች በሙሉ ይዘጋልኛል ማለት ነው። በሶስተኛ ደረጃ የምናገኘው አልት ኢንተር ነው። አልት ኢንተር የምንጠቀምበት የተለያዩ ፎልደሮችን እንዲሁም ፋይሎችን ፕሮፐርቲያቸውን አጠቃላይ የነሱን ፕሮፐርቲ መገኛቸውንም ጨምሮ ማለት ነው ለማግኘት የምንጠቀምበት ነው። ለምሳሌ ሚውዚክ ፎልደር ላይ ገብቼ አልት እና ኢንተር በምነካበት ሰዓት የሚመጣልኝ የጀነራል ወይም ደግሞ የስቶክ ወይም ደግሞ የፎልደራችን አጠቃላይ ፕሮፐርቲው እናገኛለን። በአራተኛ ደረጃ የምናገኘው የቋንቋ አማራጮችን ነው። የምንጽፋቸውን ቋንቋዎች አማርጦ የሚያገኝልኛል ማለት ነው። አልት ሺፍትን በምነካበት ሰዓት ወይም ደግሞ አልት ስፔስን እንደ ኮምፒውተራችን ሊለያይ ይችላል። በምነካበት ሰዓት የተለያዩ ቋንቋዎችን ይቀያይርልኛል ማለት ነው፣ የመጻፊያ ቋንቋዎችን። አምስተኛውና በመጨረሻ የማሳያችሁ ደግሞ አልትን በመጠቀም እንዴት ማይክሮሶፍት ወርድ ላይ የተሻለ ነገርን ማሳየት ወይም ደግሞ መጠቀም እንችላለን የሚለውን እንመለከታለን። በመጀመሪያ ማይክሮሶፍት ወርዳችንን ከፍተዋለን። ፓወርፖይንትም ኤክሴልም ሊሆን ይችላል ማለት ነው። በመቀጠልም አልትን በምነካበት ሰዓት ከላይ የተለያዩ ጽሁፎችን ያመጣልኛል ማለት ነው። ለምሳሌም ከላይ ፋይል የሚለው ላይ ኤፍ፣ ሆም የሚለው ላይ ኤች፣ ኢንሰርት የሚለው ኤን እያለ ይቀጥላል ማለት ነው። ለምሳሌም ኤን በምነካበት ሰዓት አልትን ከለቀቁ በኋላ ማለት ነው ኤንን በምነካበት ሰዓት አሁን የተለያዩ አማራጮችን በአሁኑ መልክ ያመጣልኛል ማለት ነው። ስለዚህም ከላይ እንደምንመለከተው ቲ ቴብል ይላል፣ ፒ ፒክቸር ይላል እያለ ይቀጥላል። ስለዚህ እዚሁ ላይ እንዳለን አልትንም ሳልጫን ማለት ነው አንዴ ብቻ ነው መጫን የሚጠበቅብኝ። ፒን በምነካበት ሰዓት ወደ ፒክቸር ይወስደኛል ማለት ነው። አሁን ፒክቸሩን መምረጥና ኢንሰርት ማድረግ በቀላሉ እችላለሁ ማለት ነው። በዚህ መልክ ኢሜጁን ወይም ደግሞ ፒክቸሩን ኢንሰርት ማድረግ እችላለሁ አልትን በመጠቀም ማለት ነው። ስለዚህ መጀመሪያ አልት ነው የምንነካው፣ ከዛ አጠቃላይ ያሉትን አማራጮች እሱ ይመራናል ማለት ነው ኮምፒውተራችን። በዚህ መልክ በቀላሉ አልትን በመጠቀም እንችላለን ማለት ነው። ይህን ይመስላል አልትን በመጠቀም የተለያዩ አማራጮችን ይዤላችሁ ቀርቤ ነበር ተመልካቾቼ። ለማንኛውም ሀሳብ አስተያየት እንዲሁም ጥያቄ በማንኛውም ሰዓት ማድረስ ትችላላችሁ። የዛሬው ፕሮግራም ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ ቻው ቻው።